የኮሮና ቫይረስን ከመከላከልና ከመቆጣጠር ጎን ለጎን መደበኛ የጤና አገልግሎቶችን ለማጠናከርና አገልግሎቶቹ እንዳይቋረጡ ክትትል ለማድረግ የሚያስችል መመሪያ መተግበር መጀመሩን የጤና ሚኒስቴር አስታወቀ። ለቀጣይ 15 ዓመታት የሚያገለግል የጤና ኤክስቴንሽን ፕሮግራም ማሻሻያ ፍኖተ ካርታ ዝግጅት መጠናቀቁም ተገልጿል። ቤተልሔም አሻግሬ። የኮሮና ቫይረስን ከመከላከልና ከመቆጣጠር ጎን ለጎን መደበኛ የጤና አገልግሎቶችን ለማጠናከርና አገልግሎቶቹ እንዳይቋረጡ ክትትል ለማድረግ የሚያስችል መመሪያ መተግበር መጀመሩን የጤና ሚኒስትሯ ዶክተር ለታደሰ የ2013 በጀት ዓመት የመጀመሪያ ሩብ ዓመት የእቅድ አፈጻጸምን አስመልክቶ በሰጡት ጋዜጣዊ መግለጫ ላይ ጠቅሰዋል። ከነዚህ መደበኛ የጤና አገልግሎቶች ውስጥ የእናቶች፣ የጨቅላ ህጻናትና የህጻናት አገልግሎት ተጠቃሽ ናቸው። በዚህም የቤተሰብ እቅድ አገልግሎት በመጀመሪያዎቹ 2 ወራት 70% አፈጻጸም ላይ እንደሚገኝ ሚኒስትሩ ያገለጹት። አራተኛ ዙር ቅድመ የጽንስ ቅድመ ክትትል ያገኙ እናቶች በዚህ 2 ወር ውስጥ 62% ሽፋን እንዲያገኝ ተደርጓል። ከነዚህም ውስጥ እርግዝና ክትትል ውስጥ ካደረጉት ውስጥ 95% የሚሆኑት የአይረን ፎሊክ አሲድ መድኃኒት እንዲያገኙ ተደርጓል። በሰለጠነ ባለሙያ የሚሰጥ ወሊድ አገልግሎት አፈጻጸምም በዚህ ባለፉት ወራቶች 58% የደረሰ ሲሆን 76% የሚሆኑት እናቶች ደግሞ የኤችአይቪ ምርመራ አግኝተዋል። እድሜያቸው ከአንድ ዓመት በታች ለሆኑ ህጻናት ሊሰጥ ከታቀደው የክትባት አገልግሎት 97% ተሳክቷል ያሉት ሚኒስትሯ የተለያዩ የክትባት ዘመቻዎች መከናወናቸውንም ተናግረዋል። የቢጫ ወባ ክትባት ለ1.4 ሚሊዮን ሰዎች የተሰጠ ሲሆን በተለይም በ2012 ከሰኔ መጨረሻና ሐምሌ ወር መጀመሪያ ጋር በተከሰቱት የተለያዩ ቦታዎች ላይ በተከሰቱ የኩፍኝ ወረርሽኞች ለመከላከልና ለመቆጣጠር ከ9 ወር እስከ 59 ወራት ለሆናቸው ህጻናት በተደረገው የክትባት ዘመቻ 15 ሚሊዮን ከሚሆኑ ታላሚ ህጻናት ውስጥ 98% ክትባቱን ማግኘት ችለዋል። የወባ በሽታን ለመከላከል የቅድመ ዝግጅት ስራዎች መሰራታቸውን የገለጹት ዶክተር ሊያ ለቀጣይ 15 ዓመታት የሚያገለግል የጤና ኤክስቴንሽን መርሃ ግብር ማሻሻያ ፍኖተ ካርታ ዝግጅት መጠናቀቁንም ገልጸዋል። ባለፈው ዓመት የተጠናቀቀውን የጤና ኤክስቴንሽን ፕሮግራም ሀገራዊ ጥናት መሰረት በማድረግ ለቀጣይ 15 ዓመታት የሚያገለግል የጤና ኤክስቴንሽን ፕሮግራም ማሻሻያ ፍኖተ ካርታ ዝግጅት ተጠናቋል። ፍኖተ ካርታውንም ባለፉት ወራት ለሚመለከታቸው ባለድርሻ አካላት ለክልሎችና አጋር ድርጅቶችን ጨምሮ የማስተዋወቅና ወደ ትግበራ ለመግባት ዝግጅት እየተጀመረ ሲሆን የሀብት ማፈላለግ ስራዎችን በቀጣይ የሚሰሩ ይሆናል። ከዚህ በተጨማሪም የጤና ዘርፉን የአገልግሎት ጥራት ለማጎልበት የሚያስችል መመሪያ በመዘጋጀት ላይ መሆኑንም አንስተዋል። ሕክምና አገልግሎቶችን ማሻሻል በተመለከተ የሁለተኛው አምስት ዓመት የጤናው ሴክተር ትራንስፎርሜሽን እቅድ መሰረት በማድረግ የአገልግሎት ጥራትና ደህንነት ማጎልበት የሚያስችሉ ስትራቴጂዎችና መመሪያዎች በመዘጋጀት ላይ ይገኛሉ። ከዚሁም ጋር ተያይዞ የስፔሻሊቲና ሳብ ስፔሻሊቲ ሕክምና አገልግሎት ፍኖተ ካርታ ዝግጅት አልቆ ወደ ትግበራ ገብቷል። 10 ደረጃቸው ላቅ ያለ ወይም አድቫንስድ አምቡላንሶች ወደ ሀገር ውስጥም የገቡ ሲሆን ወደ ስራ ለማስገባትም ቅድመ ዝግጅት ተጠናቋል። በሌላ በኩል በሩብ ዓመቱ የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር በሀገር አቀፍ ደረጃ 16 የላብራቶሪ መመርመሪያ ማዕከላት ተቋቁመው አገልግሎት እንዲሰጡ መደረጉንም ገልጸዋል። ከዚህ ባለፈም የኮቪድ ወረርሽኝ የተለያዩ የመድኃኒት አቅርቦትና የጤና ባለሙያዎች እጥረት በዚህ ሩብ ዓመት በእንከንነት ተነስቷል። ለማህበረሰቡ ጥራት ያለው የጤና አገልግሎት ተደራሽ ማድረግና ጠንካራ የጤና ስርዓት መገንባት ቀጣይ የትኩረት አቅጣጫዎች መሆናቸውንም ተገልጿል።